ብዙ ሴቶችን ማግባት በማትፈቅደው ታይላንድ አንድ ግለሰብ 120 ሚስቶችን አግብተው የኖሩ ነው። ታይላንድ ብዙ ሴቶችን ማግባትን በትከለከለም አንድ ዜጋዋ ግን 120 ሚስቶች አግብተው የኖሩ ነው። ከሀገሪቷ ዋና ከተማ ባንኮክ 90 ኪሎ ሜትር ርቀት ላይ የምትገኘው የፍሮምኔ ወረዳ አስተዳዳሪ ሆኑት ታምቦን ፕራሴፍት ከሀገሪቱ ህግ ተጻራሪ የሆነ ድርጊትን በመተግበራቸው ስማቸው የመገናኛ ብዙሃንን ቀልብ ስቧል። ሰውየው 120 ሚስቶች አላቸው መባሉን የሰሙ የሀገሪቱ መገናኛ ብዙሃን ኡነትነቱን ለማረጋጋት መቅረጸ ድምጻቸውን ይዘው ወደ ወረዳ አስተዳዳሪው ቤት አቀኑ። ታምቦን ፕራሴፍት ለጋዜጠኞቹ የፈለጉትን ጥያቄ መለሱላቸው። ታይላንድ ብዙ ሴት አግብቶ መኖርን ህገወጥ ድርጊት ብላ በተመዘገበው ሰውየው ግን 120 ሚስቶች እንዳላቸው ለጋዜጠኞች ሐቁን ተናገሩ። ፕራሴፍት ሚስቶቻቸው እርስ በርሳቸው እንደሚተዋወቁና ሰላማዊ የህይወት ምዕራፍ መቀጠሉን የገለጹት እስካሁንም ከ28 በላይ ወንድ ሴት ልጆችን ከተለያዩ ሚስቶቻቸው መውለዳቸውን ተናግረዋል። የ58 ዓመቱ ፖለቲከኛና በግንባታው ኢንዱስትሪ ስኬታማ ቢዝነስ ያላቸው ፕራሴፍት ከመጀመሪያ ሚስታቸው ጋር የተጋቡት በ17 ዓመታቸው ነው። የመጀመሪያ ሚስታቸውን በግምት 1 ወይም 2 ዓመት ብቻ እንደሚበልጧቸው 3 ልጆች እንደወለዱም ከዚያ በኋላ ያገቧቸው ሴቶችም አብዛኛዎቹ እድሜያቸው ከ20 ዓመት በታችና በ20ዎቹ ውስጥ የሚገኙ መሆኑን ለጋዜጠኞቹ ተናግረዋል። በእድሜ ገፋ ያሉት ሴቶች ብዙ ክርክርና ውዝግብ ስለሚፈጥሩ እነሱን ለጋብቻ አልመርጣቸውም የሚለውንም አልካዱ። ፕራሴፍት በግንባታው ኢንዱስትሪ እንደመሰማራታቸው በሀገሪቱ የተለያዩ አካባቢዎች ህንጻዎችን ለመስራት ሲያቀኑ ሚስት አግብተው ይመለሳሉ። ሁሉንም ሚስቶቼን እወዳቸዋለሁ ይላሉ። የሚገርመው ደግሞ አንድን ሴት ሲያገቡ ከዚህ በፊት ያገቧቸው ሌሎች ብዙ ሴቶች መኖራቸውን በግልጽ የሚናገሩ ሲሆን ለነባር ሚስቶቻቸውም ሌላ ሴት ሊያገቡ ማቀዳቸውን አብራርተው ነው ጋብቻ የሚፈጽሙት። ከሚስቶቻቸው መካከል 22 ያህሉ በፍሮምኔ ወረዳ በሚገኘው ቤታቸው አቅራቢያ የሚኖሩ ሲሆን ቀሪዎቹ ደግሞ በተለያዩ የሀገሪቱ አካባቢዎች የሚኖሩ ናቸው ተብሏል። ታይላንዳዊው ባለብዙ ሚስት አንድ ሴት ለማግባት ሳቅድ ለሚስቶቼ ነግራቸዋለሁ፣ ሁሉም ደስ ብሏቸው ሐሳቤን ይቀበሉታል ነው ያሉት። ሚስቶቼን በጣም አከብራቸዋለሁ፣ ሳገባቸውም እንደየባህላቸው ቤተሰቦቻቸውን በሽማግሌ አስጠይቄ ነው ያሉት ፕራሴፍት ሁሉንም ሚስቶቻቸውን በደማቅ የሰርግ ስነ ስርዓት ማግባታቸውን ተናግረዋል። ለ120 ሚስቶቻቸውና ለ28 ልጆቻቸው ቤት ገንብተው ያኖሯቸው ሲሆን ደስተኛ ህይወት እንዲያሳልፉም እያደረጉ መሆኑን ገልጸዋል። በቅርቡ ያገቧት አዲሱ ሚስታቸው ናምፎን እድሜዋ 27 ዓመት ሲሆን ጋዜጠኞች ፕራሴርትን ስለሚስቶቻቸው ብዛትና ስለህይወታቸው ሲጠይቋቸው አብራ በትገኝም ምንም አይነት መደናገጥ እንዳልታየባት ነው የተነገረው። ይህም ሰውየው ሚስቶቻቸውን ሲያገቡ ስላላቸው የቀደመ ህይወት በግልጽ አወያይተው መሆኑን ያረጋግጣል ተብሏል። ሆኖም በታይላንድ ብዙ ሚስትን በሚከለክለው ህግ መሰረት ድርጊታቸው ህጋዊ ቅጣት ያስከተለባቸዋል ወይ የሚለው ጥያቄ ምላሽ ያላገኘ ጉዳይ ነው።